የልጅነት ፍቅረኛዋን በአባቷ ትዛዝ ከተለየችው 15 ዓመት ሆነ። ዛሬ ግን አባቷ ልባቸው ተመልሶ የመጨረሻ ፍላጎታቸው ይቅርታ ብለውት ያይምሮ ሰላም ማግኘት ነው። ልጁን ፈልጎ የማግኘትና የአባቷን ልም እውን የማድረግ አደራ ተጥሎብናል። ይሳካልን ይሆን? አብረን እንጓዝ። እሺ ልጅ አንዴ ታወራታል? ሄሎ ሄሎ እሸቱና በእግዚአብሔር አንድ ነገር ላስቸግር አባቴ ሊሞት ነው እንዴ ማለት በቃ 7 ቀናት ብቻ ናቸው ያሉት ቤት ውስጥ ተንከባከቡት አሉ ሐኪሞቹ ቤት ደግሞ ማንም የለም አንድ ትንሽ ልጅ ነው ያለው እና አባቴ የቀሩትን ቀናት ተዘቃይቶ እንዲሞትብኝ አልፈልግም እና ቤት ሄዶ የሚያከመው ሐኪም ነው የምፈልገው ምንድነው ቪዲዮ ኮል ላውራ ኦይ ነው እንዴ ቆይ ታሪኩ ምን መሰለህ እሺ እኔ ወደዚህ ሀገር የመጣሁት ከ15 ዓመታት በፊት ነው እና እዚህ ከመምጣቴ በፊት ያው ኮሌጅ ተማሪ ያለሁኝ እዛ ፍቅረኛ ነበረኝ በጣም ወደ ፍቅረኛ ለአመታት አብረን ቆይተን እና የተሻለ ህይወት እናልም ስለነበረ ዲቪ ገዝቶልኝ ነው ወደ አሜሪካ የመጣሁት አሃ ዲቪውን የገዛው ደግሞ የራሱ ገቢ ኖሮት ምናምን አልነበረም ከቤተሰብ ወስዶ የእናቱ መነገጃ ገንዘብ ሳይቀር አውጥቶ 150 ሺህ ብር ከፍሎ ነው በዛን ጊዜ ወደዚህ የመጣኝ አይገርማ ፍቅረኛ እንደነበረኝ ቤተሰቦች ያውቁ አባቴ በጣም ኃይለኛ ስለነበረ ለመጣስል የመጨረሻዎቹ ደቂቃዎች ላይ ነገርኩት እና በጣም ደስተኛ አልነበረም እጮሆ ነበር ብቻ ያው ላስት ሚኒት ስለነበረ እኔ ወደዚህ መጣሁኝ ኦኬ እና እኔ እዚህ ከመጣሁ በኋላ ሴትል እስክታረግ በጣም ብዙ ሀስሎች አሉና ያው እንደምታውቀው የቤት ስልክ ነው ይዛኔ የነበረውና ሰዎችም ማያውቁት ሚስጥርም ስለነበረ ግንኙነታችን አማራጭ መንገዶች አልነበሩኝም እና ልክ ቤቱን ሲለቁ እና ቦታው ሲፈርስ የሱን አድራሻ ሙሉ በሙሉ አጣሁት ማለት ነው በፍጹም ማግኘት አልቻልኩም ሰላም ተነስተልኝ ኮሜዲያን እሸቱ ባላለው በጣም ይገርማል ስራን በጣም ከታተላለሁ ዛሬ እንዴት ደወልክ አንድ ኬዝ ነበር እንዴት ነው መምጣት ይችላልው ምንም ችግር የለም እኛ 24 ሰዓት ዝግጁ ነን በጣም አሪፍ ቴንክ ዩ ሶ ማች ዶክተር ሰለሞን ደሳለኝ ባላለው የላይፍ ላይን አዲስ የቤት ለቤት ህክምና አገልግሎት ድርጅት መስራችና ዋና ስራ አስኪያጅ ነኝ ደህና አደራችሁ ዶክተር ሰለሞን ነግሮኛል ደውሏል ደውሎልኛል ሜድ ነው በጣም ቴንክ ዩ አሁን ሜድ እንችላለን አዎ ሜድ እንችላለን ሲስተር አቤት እናንተ ናችሁ 24 ሰዓት ሰው የምታገለግሉት አዎ እንግዲህ አሁን ምን እንደበት ቤት ማለት ነው በቃ ሰውየው አንድ ሳምንት ነው የቀራችሁ ከዚህ በኋላ እቤት ሄደው በቃ ይረፉ እዚህ ገንዘብ ማታውጡ አትልከሙ ምናምን ብለው አልጋም የለንም ብለው ሸኛቸው ማለት ነው እንደዚህ አይነት ኬዞች ያጋጥማሉ ያው እኛም እንደ ህክምና 7 ቀን ቀረ ብለን ቀን ባንቆርጥም ያው ለሰውየው የተጎዳ እንደሆነና ሞትን የሚያመላክቱ ምልክቶች ምናይባቸው ሰዎች አሉ እና በጣም በቃ ተጨንቃኝ ደውልችልኝ ማለት ነው እሷ አሜሪካ ሆና ብር ትልካለች እንዳትመጣ መምጣት አትችልም ለምን ወረቀት የትክክል አይደለም ምናምን አለችኝ ያው ጊዜ እየሄደ እኔም አባቴን እየረዳሁኝ ለቤተሰቦቼን እያገዝኩ እንዲህ እንዲህ እያልን ይኸው 15 ዓመታት ተቆጠሩ ማለት ነው ከዛ በኋላ ግን ለአባቴ በምን ሁኔታ እንደሄድኩኝ ነገርኩት ዲቪደርሶኝ ሳይሆን ፍቅረኛ የገዝቶልኝ እንደነበረ ስነግረው አባቴ በጣም ተጸጸተ ሄሎ ታምራት ወደ ትወጣልን ትችላለህ አዎ ሰላም አባቴ ለካበኔ ምክንያት ነው ይሄን ሁሉ ጊዜ ሳታገቢ ሳትወልጂ የቆየሽ እኔ ነኝ ህይወትሽን ያሰናከልኩት ብሎ በጣም ተቆጨ ቢያንስ ቢያንስ እሱ ማግኘት ካልቻልን ቢያንስ ገንዘቡን መመለስ አለብን ብዬ ገንዘቡን ልኬለት ለመመለስም በራሱ መንገድ ለረጅም ጊዜ አፈላልጎት ሊያገኘው አልቻለም አባቴም ከጸጸት ማረፍ አልቻለም ከዛ ያው እዚህ ሀገር ቆይታዬ በጣም ረጅም እየሆነ ሲሄድ አባቴ እንዳገባ እንደወልድ ብዙ ጊዜ ጎተጉተኝ ነበር እኔ ግን በቃ እሱን በለመድኩበት ሌላ ሰው ወደ ህይወቴ ማስገባት አልቻልኩምና የባሰ የአባቴን ጸጸት እያባባሰበት የመጣው ነገርም ይሄ ነው እና ሸይ እንደው ቢያንስ አንተ ሚዲያም ስላለህ በተለያየ መንገድ ሁለቱን ለማገናኘት ትችላለህ ብዬ ነው ማስበውና እኔ የቀደሙ መረጃዎችን በዝርዝር ሰጣለሁ የነበረበትን ማድራሻ ሁሉንም ነገር በማህበራዊ ሚዲያም በምንም ተጠቅመ ሁለቱን እንደምንም ብታገናኝልኝና አባቴ ከዚህ ጸጸት ቢያርፍ እኔም ትንሽ አርፋለሁ
አይዞሽ ተረጋጋ። የምንችለውን ሁሉ እናደርጋለን። እሺ አሁን ፍቅረኛሽስ አድራሻው ለመጨረሻ ጊዜ አንቺም ታስተውሽው የት ነው? እሺ አሁን ሰፈሩን ሰው ተቆሞን እሷም እየሰጠችንን ይዤ ወደዛው እየሄድኩ ነው። ባይዘው ሳቸው ራሱ አሁን እሱን ቢገኝና አንዶ አይናቸው ቢያዩ የሆነ ነገር የተወሰነ ፔናቸው ማማቸው የሚቀልላቸው ሁሉ ይመስለኛል። ይቅርታ በጣም ፓወርፉል ነገር ነው። ሰላም ነው እናት? እንዴት ነሽ እናት? እግዚአብሔር ይመስገን። እዚህ ሰፈር ነሽ እንዴ? አዎ እዚህ ሰፈር ነኝ። ወይ ዛሬ 7-8 ዓመት አካባቢ ማለት ነው። እዚህ አካባቢ አይ ቲንክ አንድ ትልቅ መጋዘን ነበር መሰለኝ። እና እዛ አጠገብ ምናልባት ሳሙኤል የሚባለው ወይዘሮ አልማዝ የሚባሉ ሰው ምታቂያቸው? አሁን ይሄ ሰፈር እንዳለ አዲስ ነው እንደምታየው፣ የድሮዎቹ ፈርሰዋል። እና እዚህ አካባቢ ምናልባት በጣም ብዙ አመት የቆየ ሰው የሚያውቅ ሰው ይኖራል እንዴ? ወደዚህ ጋር አንድ ሰው አለ። ማን? አንተ ብቻ ነህ እዚህ ቤት ያለው? አዎ እኔ ብቻ ነኝ ያለሁት። ትምህርት ጨርሰ ነው እማር ነበረ። እሳቸውን ሲያማቸው በቃ ያለኝ አማራጭ ትምህርቱን ማቆም ነበረ። ትምህርቱን የሚያቋርጥኩ ማለት ነው። ሰው የለም? ሌላ የለም? ማን? ደህና ዋላችሁ? ሰላም። እግዚአብሔር ይመስገን ሰላም ነው። እድሜያቸው 68? መቼ ነበር የጀመራቸው? ሳሚ ምን እንግዲህ እሳቸው ካረፉ በኋላ እኮ ሰፈሩን ለቆ ሄደ። አንድ አመት በላይ እኮ ናቸው። ኧረ ተው። አዎ። እሺ ምናልባት ያው የት እንደለቀቀ ስልኩ ምናምን ይኖራል አድራሻው? እስኪ ምናልባት እንግዲህ ጓደኞቹ ምናምን እስኪ ልሞክር። እስኪ በእናትህ ደውልና ለቁም ነገር በጣም ለብርቱ ጉዳይ ፈልጌው ነው በእናትህ። ስለዚህ ነርስ መድብላችኋለን። ላብራቶሪ የሚያስፈልጋቸዋል። የምንወስዳቸው ናሙናዎች ይኖራሉ። እሱን ውጤት አይተን መድኃኒት የምንዝላቸው ነው የሚሆነው። ከዛ በተጨማሪም ኦክሲጅን እየመጣ ነው አሁን። ነርሶቻችንም 24 ሰዓት ስለሚኖሩ ሙሉ እገዛ ይኖራቸዋል ማለት ነው። በርተን ኮኮምስ መሰለኛ ኦክሲጅንም እናቀርባለን። ሌላ የምናቀርባቸው ነገሮች እነዚህ ከሜዲካል ኢኩዊፕመንቶች ጋር የአልጋዎቹን፣ ዊልቸሮቹን ወይም እነዚህ ክራንቾቹን አንድ ሰው ሕክምና ለሚያስፈልጋቸውን ኢኩዊፕመንቶች ሁሉ ማቅረብ እንችላለን። አባባ እግዚአብሔር ይማሮት። እሺ እሺ፣ ቴክስት አድርገው። እሺ እሺ እሺ። ያው የሱ አይደለም የጓደኛውን ስልክ ልከውልኛል። በዛ እስኪ ደግሞ ሞክር እስኪ። እንግዲህ በጣም ቴንክ ዩ በእናትህ አባቴ። እሺ እሺ፣ ንገረኝ 0911 እንዴት ነው? ኪስ ነው? እሺ አንተ ነህ እንዴ ደወልክልኝ? አንተንማ አውቃለሁ። እሺ በፍለጋ ጓደኛው ነው ብሎ ነው አንተ ስልክ የሰጡኝ። እንዴ አቶ ሳሙኤል እንዴ በጣም ጓደኛችንም ታላቅ ወንድማችንም ማለት እኮ ነው። እንዴ አውቀዋለሁ፣ በደንብ ነው የማውቀው። ተመስገን በእናትህ፣ ይሄን መስማት በጣም ለኔ እረፍት ነው። ሶ እዚሁ አካባቢ ነው ያለው? አዎ እዚሁ አካባቢ ነው። አሳያለሁ እኔ፣ ችግር የለም። ቀጥታ ስራ ቦታው ላይ ሄደን ያው መልካም ነገር ነው፣ እንዳትፈራ። አረ ችግር የለም፣ ፖዚቲቭ ነገር ነው። እሺ እሺ፣ ችግር የለም። በቃ ተዘጋጅተህ ደውልልኝ። እሺ ፈልገው ወስዳለሁ። እግዚአብሔር ያክብርልኝ። እሺ በመጨረሻም ከብዙ ፍለጋ በኋላ የባለ ታሪካችን የልጅነት ፍቅረኛ ስራውን እየሰራ ተገኝቷል። አቶ ሳሙኤል? አቤት። ለባለ ታሪካችን ካገኘነውና ከእሷ የሰማነውን ከነገርነው በኋላ በፍጹም አዘን ልቡ ተነክቶ በተቻለ ፍጥነት አባቷ ጋር እንድንወስደውና እሱም ሊያገኛቸው እንደሚፈልግ ነገረን። እኛም በደስታ አባባ ጋር ይዘነው መጥተናል።
ይቅርታ አርጉልኝ አባባ። እኔ እስከ ዛሬ ድረስ ፈርቼዎት ነው ያልመጣሁት። ይቅርታ አርጉልኝ አባት። እርሱ አይደለም እኔን ይቅርታ መጠየቅ ያለበት፣ እኔ ነኝ እርሱን ይቅርታ መጠየቅ ያለብኝ። በፍጹም ድርሽ እንዳትል ስላሉኝ የእርሱን ቃል ለማክበር ብዬ ነው ወደዚህ ያልመጣሁት። በእንደዚህ አይነት ሁኔታ እርሱን አገኘታለሁ ብዬ ፈጽሞ አላሰብኩም። አባቴ ይቅርታ ያደርጉልኝ ይሆን? እግዚአብሔር ይመስገን። ድርጅታችን ለረጅም ጊዜ ህክምና የሚያስፈልጋቸው እንደ ስትሮክ፣ ካንሰር እንዲሁም ኮምፕሊኬትድ የሆነ እንደ ግፊት፣ ስኳር አይነት በሽታ ያለባቸው ታካሚዎች ራሳቸው ቤታቸው ድረስ በመስጠት አገልግሎት እንሰጣለን። ላይፍላይን አዲስ የቤት ለቤት ህክምና የምንሰጠው አገልግሎት ለበርካታ ሰዎች ብዙ ጥቅም እንዳለው ባለፉት 4 አመታት አይተናል። አንደኛ ብዙ ጊዜ ልጆች ወላጆቻቸው ሲታመሙባቸው ስራቸውን ወይ ትምህርታቸውን ለማቋረጥ ይገደዳሉ። ነገር ግን የኛ አገልግሎት በተመጣጣኝ ዋጋ ስራቸውን እየቀጠሉ ለቤተሰባቸው ማገቢ ማግስ መጣት ያለባቸውን ስራ ሳያቋርጡ በህክምናው ማድረግ ይችላል። በተጨማሪ ደግሞ አንዳንድ ሰዎች ውጭ ሀገር ነው ኢትዮጵያ ውስጥ ያሉ ቤተሰቦቻቸው ያላቸው የጤና ሁኔታ በጣም ያሳስባቸዋል። እኛ እንደ ቤተሰብ ሆነን ህክምናውን እንሰጣቸዋለን። ደግሞ ውጭ ያሉ ቤተሰቦቻቸው በቂ መረጃና ኢንፎርሜሽን በመስጠት የአእምሮ ሰላም እንዲያገኙ እናገዛለን። በዚህ ጊዜ ውስጥ ያየነው ነገር ምንድነው? ሰው ምን ያህል ውጪ ሆኖ እዚህ ሀገር ውስጥ ያለውን ነገር ቤተሰቦቻቸው እንዲከታተሉላቸው ለማድረግ አንዳንድ ሰው ፈቃደኛ ሁሉ ላይሆን ይችላል። ወደ ሆስፒታል መሄድ አባቶቹ ማሳከመን ይጥቃቃሉ። እናቶች አባቶች በተለይ ብር ማስወጣት ስለሚመስላቸው ሆስፒታል ላይ ያውላቸው። አንዱ ያለው ፐርሰፕሽንም ወይም ግንዛቤ ምንድነው ውድ ይሆናል የሚል ነው። ሰው እሱም እኛ በጣም ሁሉም ሰው አፎርድ የሚያደርገው ነው ብለን ነው የምናስበው። የእናንተ ነው? አዎ። ኢትዮጵያ ውስጥ የሚኖር ሰው አፎርድ ያደርጋል? አዎ ያደርጋል። አረቲ ያውን ያወራ ነው አንተ ነገርከኝ። ኬዝም ስላለ ብዙ ደንበኞችም ስላሉ ነው እንጂ ብዙ ሰዎች አሉ እነዚህ ሆነው የሚከታተሉ ለራሳቸውም እንዲ ቼክ አፕንም ሰው ቤት ውስጥ ሆኖ የኛን ሰርቪስ ማግኘት ይችላል። እና እዚህ ጤነኛ ሆኖ ቼክ አፕ የሚፈልግ ሰው ቤት ውስጥ ሆኖ ሜዲካል ቼክ አፖች ማግኘት ይችላል። እኔ የቴጂ ነው ግን ቆይ ማለት የት ሀገር ነው ያለሁት? እንዴ አልሰማም። የሉሉ ጉድ አላውቅም። ባይዘው የምሬ ነው እውነት። ማለት የቤት ለቤት ህክምና የሚል ምናምን እኮ አይቻቃሉ ፌስቡክ ላይ። ዲቴል ግን እንደዚህ በዚህ ደረጃ ተረድቼው አላውቅም። እስኪ አሁን እየሰራ ነው ተደራሽነት ላይ። እና አሁን እኔ ማዘር ምን ታስቸግረኛለች መሰለሽ? ሐኪም ቤት ሂጂ አትወድም። ለምን መሰለሽ? በቃ እኔን ብር ማስወጣት ነው ብላ ነው የምታስበው ባለችበት። እኔም አሁን ዳያስፖራ ነኝ፣ አዲስ አበባ ነኝ፣ እሷ ናዝሬት ነች። ለእኔ አሁን ለናዝሬት ዳያስፖራ ነኝ። እና ብር ልኬላት እንኳን ሐኪም ቤት ሂጂ ስላት በቃ ደስ አይላትም። ለምንድን ነው ብር ማስወጣት ምናምን አይወዱም። አሁን እቤት ግን እንግዲህ ዶክተር ይዤባት ብሄድ መቼም ከቤቷ የትም አትሄድም። ይሄ በጣም የሚገርም አይዲያ ነው። ባይዘ በጣም ነው የተመቸኝ። ጥሩ ነው። ክፍያችንም እጅ በእጅ ሳይሆን ኢንቮይስ ተልኮና ከሰዎቹ አንተ ቀጥታ የምትከፍልበትን መንገድ ስለምናመቻች የእነሱን ሰቆቃ እንቀድሳል። መርዳት የምትፈልግ እኔ ከፍላለሁ፣ እሷ ሕክምናውን ብቻ ትታከም። በጣም የሚገርም አይዲያ ነው። በእናትሽ 4 አመት ቆየን ያልሽ? 4 አመት ሆነ ነው። ቢሮችን ጋዜቦ ህንፃ ነው። ጋዜቦ አደባባይ ጋር 6ኛ ፎቅ ነው የምንገኘው።